مسرق أماران يميديا تدرشنت لمصفات بأمار ميديا كوربوريشن يتغنى بيالو بالاس راولة تولي الميديا كومفليكس جنباتا حياسوس بمتو مدرسو تغلزم ياميكو يسرام مراروش جنباتا يلبتنو نيتا بارسي كتما بمغنيت كبني تول عبشان اللي تجمارونا زغاش تول مرا ميديا كوربوريشن كبرت سبوت ياكي اندو هونون مسراك امارا يميديا كومبلكس جنباتا تياكين ملسي ميسات بالاسرا ولت وللنسا بدسي كتما اي جنبا سيون يتقوامو امراروش جنباتاو ياللبتنو نيتا غوبني توال بكللو منجس كامس متو مليين بربلاي تبجتو لت يسرى ميجنيو نسا هاسوس ممتو مدرسون يمارا انت اسراوش كونستراكشن درجت يمسراك امارا كرنش افتفا بيت ميكتل سراسكاج اتو احمد وركو قلتوال يا كابيتال متانو ودا 544 مليون اكابي نو اتقالا يتيازلت تايم سكيجول دغمو 3 امت كا 4 تور نو اتقالا ودا 1200 قنات اكابي معنات افصاصم بتملكته افصاصم بهولت ملكو نو منجلصو بفاينانشال نا فيزيكال افصاصم فيزيكال افصاصمو ودا 22% نو ፋይናንሻል አፈጻጸሙ 7.5 ሊደርስ የሚገባው አሁን ኦልሞስት ወደ ከ 26% በላይ ነበር ፊዚካሊ አሁን ወደ 22% ላይ ነው ያለው ፋይናንሻሊ ኦልሞስት ወደ 7.5% ነው ያለው አጠቃላይ ታይም ኢላፕስ ወደ 26% አካባቢ ነው ያሳለፍ ነው በስራ ላይ ማለት ነው የማራ ሚዲያ ኮርፖሬሽን የኮርፖሬት ዘርፍ ምክትል ስራ አስፈጻሚ አቶ አስቻላዩ ዓለም የህንጻው አፈጻጸም በጥሩ ሁኔታ ላይ ይገኛል ብለው ህንጻው ሲጠናቀቅ ምስራቅ አማራ ህዝብን የረጅም ጊዜ ጥያቄ መመለስ ይችላል ብለዋል የሚዲያ ኮምፕሌክስ ከመሆኑ አንጻር ብዙ ቴክኖሎጂን የሚጠቀም ህንጻ ስለሆነ እሱን ደረጃ ጠብቆ እንዲሰራ እየተደረገ ነው አሚኮ ይሄን ህንጻ ዚላ ሲሰራ አጠቃላይ ምስራቅ አማራ አቡኑ እንዲያገለግል በማሰብ ነው አጠቃላይ እዚህ አካባቢ ሚዲያ አገልግሎት ተደራሽነታችን በጣም እንደሌሎቹ አካባቢዎች አይደለም ስለዚህ ቀጣይ ይሄ ፕሮጀክት ሲያልቅ የህንጻ ሲያልቅ እዚህ አካባቢ ያለውን የሚዲያ ፍላጎት ለማርካት በተለያየ ቋንቋዎችም ስርጭ ለመስጠት የምስራቅ አማራ አጠቃላይ ማከሉ ነው እንዲያገለግል ከማድረግ አንጻር የረጅም ጊዜ እቅድ ይዞ እየሰራ ስለሆነ ይሄ ደወሉና ኬምሴ ሰቆጣ ሰሜን ወሎ አካባቢ በሙሉ ሱን የሚያገለግል ሚዲያ ኮምፕሌክስ ስለሆነ የብዙ ጊዜ ጥያቄ ስለነበረ ህዝቡም ስለዚህ ይሄን ፍላጎቱን የህዝቡን የሚዲያ ጥማት ለማርካት ታሳቢ ተደርጎ የተዘጋጀ ኮምፕሌክስ ስለሆነ እንዳያያዙም በተሻለ ፍጥነት ያልቃል ብለን እናስባለን ህንጻውን ለማጠናቀቅ ከተያዘለት ጊዜ በፊትና በተሻለ ጥራት ሰርቶ ለማስረከብ ሰፊ ስራ እየተሰራ መሆኑን የማራ ህንጻ ስራዎች ኮንስትራክሽን ድርጅት ዋና ስራ አስኪያጅ አቶ ታደሰ ግርማ ተናግረዋል አምና ጥራ አካባቢ ነው ይሄን ፕሮጀክት እንግዲህ የተቀበልነው በዚህ መንገድ እንግዲህ በብዙ ፈተና ውስጥ ሆነን አሁን ወቅቱም መታወስ ነው ለኮንስትራክሽን በጣም የሚመች አይደለም ያም ሆኖ ግን ህንጻ አማራ ህንጻ ስራዎች ድርጅት ያለውን እውቀት ያለውን ጥበብ ያለውን ስም ተጠቅሞ ይሄን ፕሮጀክት በሚፈለገው መንገድ እየሰራ ነው ማለት ይቻላል ማለት ነው ካለው ነባራዊ ሁኔታ አንጻር በጥራትም በፍጥነትም ማለት ነው ስለዚህ ይሄ ፕሮጀክት ደግሞ የአሚኮም የደሴ አካባቢ ማህበረሰብ ከተቀመጠለት የጊዜ ሰሌዳ በፊት መጠናቀቅ አለበት የሚል ኮሚትመንት ነው ያለው ይሄን ኮሚትመንት ይዘን ነው እየሰራን ያለነው